አባ ግሬ ቆሸበ ቆሽዋል ቆሽዋል ግማቱ ራሱ ማለት ነው ጎረቤት ድረስ ጎረቤት ድረስ ምን ካልሲ አትድገሚ አልኩ ምን አልኩ ነው እዛ እህ ቀርናት በቃ እኔ ገዛለሁ ካልሲ አትድገሚ ያን አንበሳ ጫማ ወጥተሽ ጣይ አልኩ ሳምቦት ፈንገስ ይኸውልሽ እዚህ ታጥረ በስመ አብ ምንድነው ምንድነው እንዲህ ተፈርቀረም እየተቀቡ መውጣት ሽቦስ ታንጭልኝ ያን በረኪና ይዘፍዘፍ እስቲ እፍ አቤት ሸለ አለ ጎረቤት እየበጠበጠ ያለ በምንድነው የምታጠው አዲስ ኮሮና ነው የሚፈጠረው